አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የልጅ ማዝ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላ እጅግ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁሉ ነኝ። ዛሬም እንደተለመደው ለእናንተ ያስተምራሉ እንዲሁም ዘና ያደርጋሉ ብዬ አስብኳችሁ የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። እንደምትወዳቸው ተስፋ ማድረግ ወደ ቪዲዮዎች እንገባለን ማለት ነው። ከዚያ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ይህንን ውብ ጀማ ተቀላቀሉ። ነባሮችም ይህንን ቪዲዮ ላይክ እያደረጋችሁ ፍቅራችሁን ግለጹልኝ። ሁላችሁም እንደምታውቁት ሰሞኑን በተከታታይ ቪዲዮ እየለቀቁ ነው ያለሁት። ያው ጠፍቼ ስለነበር ዩቲዩብ እየረሳኝ ነው እና ሁላችሁም ለሌሎች ሼር በማድረግ ሰፖርት እንድታደርጉኝ ጠይቃችኋለሁ። ቀጥታ ወደ ቪዲዮችን ንግባል። ቪዲዮን ከመጀመራችን በፊት ግን እዚህ ጋር በጣም ያስደነቀችኝ የዱር እንስሳ አለች እና ላምብ ምላችሁ አንዴ። ኮሎራዶ ውስጥ ለሚገኝ የዚህ የስጦታ መሸጫ መደብር ውስጥ አንዲት ያልሳሰበች እንግዳ ድንገት መጣች። በአካባቢ ከሚገኙ ጫካ እርቅት ጥሏት የመጣች አጋዘን ናት እና ልክ እንደ ቤቷ ሰተት ብላ ወደ መደብሩ ስትገባ ያጀቻት የመደብሩ ባለቤት አላባረረቻት። ይልቁንም እንኳን ደህና መጣች በሚል ስሜት ተቀብላት ከወንበሯ ተነስታ ዳበሰቻት። ኩኪስ ትበላ እንደው በማለት አውጥታ ሰጠቻት። አጋዘኗ የተሰጣትን ኮፒስ በላች። እናም ከመደብሩ ወጥታ ሄደች። ከግማሽ ሰዓት በኋላ የቅድሞ አጋዘን ተመልሳ ኮፒስ ወደ ተሰጠባት መደብር ተመልሳ መጣች። አሁን ግን ብቻዋን አልነበረችም። እኔ የቀመስኩትን ይቀምሳሉ ብላ ልጆቿንም አስከትላ ነበር የመጣች። አዳኝ በሆን ትሸሸኝ ነበር፣ ባባራት ተመልሳ አትመጣም ነበር። ነገር ግን ለአጋዘኗ ጣፋጭ ኮፒስ ሰጥተዋል። ይህን እሷ የቀመሰችውን ነገር ለልጆቿ እንድሰጥላት ልጆቿን አስከትላ መጣች። በየትኛውም አጋጣሚ ለማንኛውም ፍጡርን ከመስጠት ወደኋላ አንበል ስትል ምስሉን በድረገጽ አጋርታለች። ወላሂ እንዳነበብኩት እጅግ በጣም ነው የገረመ። በጣም ማለት ፎቶ ጋር እንደምትመለከቷት መጀመሪያ ብቻዋ ነበር የመጣችው እንደምትመለከቷት ማለት፣ በኋላ ላይ ግን እንደምትመለከቱት ከኋላም ቤተሰቦቿን ይዛ መጣለች። ልጆቿን ያሉ ልጆቿ ሉ ምን አይታወቅም፣ ብቻ ግን ከኋላም ዘመዶቿን ይዛ መጣለች ማለት። እናም እዚህ ጋር አንድ ላስተላልፍላችሁ የምፈልገው ነገር ለአላህ ፍጡር ግዴታ ሰው መሆን አይጠበቅ። አሁን ላይ ግን ሰው ሆኖ ራሱ ፍቅር እንደ ተራ ነገር የሆነበት ጊዜ፣ ነገር ግን እንደ ሰውኛ ካሰብን ለሰው ፍቅር መስጠት አለበት፣ በዛው ልክም ደግሞ ለእንስሳቶች። ምክንያቱም ነገር የአላህ ፍጡር ስለሆነ ማለት ነው። እነሱም እንደኛ ነፍስ አላቸው። አይምሯቸው እንደኛ ሁሉ ነገር አትምቶ ባያስብም ማስተንተን ባይችልም ነፍስ አለቻቸው። አላህ ነፍስን ሰጥቷቸዋል። ስለዚህ ልናስምላቸው ይገባል ለማለት ያክል። ወለዚነ ላ የሽሀዱነ ዙረ ወኢዛ መሩ ቢለህዊ መሩ ኪራማ። ጅብሪል አለይሂ ሰላም ነዘለ ቢልቁርአን ፈአስበሐ አፍደለ ልመላኢካ ወሱሚየ ቢሩሕ ልአሚን محمد صلى الله عليه وسلم صلوا على رسول الله نزل عليه القرآن فأصبح أفضل الأنبياء والمرسلين. أمة محمد صلى الله عليه وسلم نزل عليها القرآن فأصبحت أفضل الأمة. شهر رمضان أنزل فيه القرآن فأصبحت سيدة الشهداء. ليلة القدر أنزل فيها القرآن فأصبحت أفضل الليل، لأن النبي صلى الله عليه وسلم قال خيركم من تعلم القرآن وعلمه، فوالله الذي لا إله غيره أن القرآن إذا نزل في قلب إنسان أصبح خيرا. አያችሁ የቁርአንን ታላቅነት። ለዚህ ነው በሁሉም ቪዲዮዎች ላይ በቁርአናችሁ ጠንክሩ በርቱ የምላችሁ። ቁርአን ዲን አልእስላም ላይ ትልቅ ቦታ፣ እኛ ሙስሊሞች ጋር ትልቅ ቦታ። እናም ስጦታ ለሰዎች ስትሰጡ ስጦታን ያሳምራችሁ። ወላሂ ቁርአን እኮ ለስጦታ በጣም ትልቅ በጣም ትልቅ ማለት ነው። እኛ ስጦታ ምናሰብ በቃ ስልክ ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ በቃ የሚለበስ ልብስ ሊሆን ይችላል፣ ወይም የሚበላ ነገር ሊሆን ይችላል፣ ብቻ ጠቃቃም ሊሆን ይችላል። ነገር ግን ቁርአንን መስጠት አለብን። ወላሂ የምሬን ነው የምላችሁ። እስላማዊ መጽሐፍ፣ ሀዲሶችን፣ ፊቂዎችን እነዛን ገዝተን ለጓደኞቻችን ሊሆን ይችላል፣ ለቤተሰብ ለሚስትን ቢሆን ሴት ከሆንሽ ለባልሽም ቢሆን ወላሂ የገዛን በስጦታ መልኩ እንስጠ። ቃችን እንጨምርልን ቁርአንንም ከስጦታዎቻችን እንደምረው። ስፒድ ብዙዎቻችሁ ልታውቁ ትችላላችሁ። ለሱ የሆነ ስጦታ ተልኮለት ነበር የሆነ ጊዜ እና አንድ ጊዜ ቪዲዮ ላሳያችሁ። Somebody has gifted me this. It says the holy. Oh, wait, let me take it out. The holy Quran. Also known as the Quran, the sacred book of Islam, is the word of God. Truth was revealed to the Prophet of Muhammad. ቪዲዮ እንዳያችሁት እንግዲህ ከምንም ነገር በላይ የሆነን ስጦታ ከምንም ነገር በላይ ነው ቁርአን። አንድ ጓደኛ የቁርአን ስጦታ ሰጥቶኛል፣ ላሳያችሁ አንዴ። እንደምትመለከቷት እቺ 30 ጁዝ ቁርአን ነች። ተራ ነገር እንዳመስላችሁ ወላሂ 30 ጁዝ ቁርአን በውስጧ ይዛለች። እናም አንድ ሞድ ጓደኛ ኔ ሰጠች። በዚሁ አጋጣሚ ሽክረን ብያለሁ፣ በጣም አመሰግናለሁ። እና ስጦታ ተሰጣጡ ወላሂ ቁርአን ለስጦታ እጅግ በጣም ትልቅ ነው፣ ያስወድዳቸው። እንደምትመለከቱት እቺን ቁርአን ጓደኛ በስጦታ መልክ አበርክቶልኝ ይገኛል ማለት ነው። ጃክኑናል ኸይራን ወረቀታይ ቪዲዮ አስሩ የሱብሂ ሰላት ጥቅሞች። በዛሬው መልእክት የሚደሰትም አለ የሚቆጭም አለ። ሱብሂን በወቅቱ የሚሰግድ በሚያገኘው ጥቅም ሲደሰት፣ ሱብሂን ወቅቱን አሳልፎና ፀሐይ ከወጣ በኋላ የሚሰግድ ደግሞ በሚያመልጠው ጥቅም ይቆጫል።
ብቻ መልእክቱን ለብዙ ሰው አድርሱልኝ ወይም ደግሞ በጣም በብዛት ኮፒ ሊንክ ማድረጋችሁን አትርሱ። በእስልምና ህግጋት ውስጥ በዋነኝነት የሚጠቀሰው ሰላት ነው። ሰላት አንድ ባሪያ ወደ ጌታው የሚቃረብበት መንገድ ነው። በ24 ሰዓት ክፍለ ጊዜ አምስት የተለያዩ ወቅቶችን ወደ ጌታው የሚሰግድበት፣ ሶስቱ በጨለማው ጊዜ የሚሰገዱ ሲሆኑ የተቀሩት ሁለት ሰላቶች በቀኑ ክፍለ ጊዜ ይሰገዳሉ። የቀኑ የመጀመሪያው ሰላት በቀኑ የንጋት ክፍለ ጊዜ የሚገኝ የሱብሂ ሰላት ሲሆን ስለ ሱብሂ ሰላት ጠቀሜታዎች እንዳስስ፣ የሱብሂ ሰላት ሌላኛው መጠሪያው ፈጅር በመባል ይታወቃል። በርካታ ዑለማዎች ከሐዲስና ከቁርአን በመነሳት 10 ጠቀሜታዎችን ያስቀምጣሉ። የሱብሂ ሰላት በጀማዓ መስገድ ለአንድ ሰው በህይወቱ ላይ የሚፈጥረውን ጠቀሜታ እንመለከታለን። አንደኛ፣ ቀኑን በሙሉ በአላህ ጥበቃ ስር ይውላል። ሁለተኛ፣ አጅሩ ሌሊቱን እንደቆመ ይቆጠርለታል። ሶስተኛ፣ በሙናፊቅነት ከመጠርጠር ያድናል። አራተኛ፣ በቂያማ ቀን ሙሉ የሆነን ብርሃን ያላብሰዋል። አምስተኛ፣ መላእክቶች ይመሰክሩለታል ያወድሱታልም። ስድስተኛ፣ ከሱብሂ በኋላ በሚደረገው ዒባዳ አጅራቸውን ልክ ሐጅና ዑምራ አድርገው እንደመጡ እንዲመዘገቡ ያደርጋል። ሰባተኛ፣ ዱንያ ላይ አከፋፍሎ የማይጨርሰውን ምርኮ ያገኛል። ስምንተኛ፣ ከሱብሂ ሰላት በፊት የሚገኘውን ትልቅ ዕድል ይገጥማቸዋል። ዘጠነኛ፣ ከእሳት ነጻ ይባላል፣ በጀነት ይበሰራል። አስረኛ፣ በቂያማ ቀን ጌታውን ለማየት ይታደላል። አላህ የሱብሂ ሰላትን በወቅቱ ከሚሰግዱት ባሮቹ ያድርገን። አላሁመ አሚን። የተለያዩ አስተማሪ ትምህርቶች ወደ እናንተ እንዲደርስ የፕላስ ምልክቷን በመጫን የመልካም ነገር ተከታይ ይሆኑ። ሁላችሁም ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ ሱብሂን ሰላት ከዚህ ሰብላችሁ የማታውቃላችሁ አሁኑም ስልካችሁን ይህን ቪዲዮ አቋርጡትና አላርም ሙሉ። እናንተ አካባቢ ሱብሂ የሚሰገድበትን ሰዓት አላርም ስልካችሁን ይቅጠሩትና ሱብሂን ተነስታችሁ ስገዱ። ጥቅሞቹን እየሰማችሁ ነው። ስለዚህ ሱብሂን ለመስገድ ምንም የሚያገደ ነገር የለም። እንቅልፍ ነው። እንቅልፍ ቢቀር የቱ ይበልጥባችኋል? እናንተ ወስኑ። ወደ ቀጣይ ቪዲዮ። አንድ ሰው ወደ አንድ ሳሌሕ መጥቶ የኑሮን ውድነት ያማራል። ሳሌሁ አለው ወላሂ አላማረም والله على مر لمن عند سندي عند بره يهون اني سو انداززني اسجدلتهم سو دمو قال اندجبالني يرزقنيال اني سو انداززني اسجدلتهالو سو دمو قال اندجبالني يرزقنيال ساونم هون جنن الفطرني ليجزون بس تقر كنسو رزقنم مغبن ما نفلغم مسترو بتتبهن بسجدة تزز برسام لا زوت ሰይን አንጠይቀን እኛን ሰጣህ መልካሚቱ መጨረሻው ለጥንቆችና ይህ የቁርአን አያ ከላይ ወረደ ጊዜ ለነብያችን ሰለላሁ ዐለይሂ ወሰለም ከነሱም በኋላ ሰላትን ያጎደሉ ፍላጎታቸውንም የተከተሉ መጥፎ ምትኮች ተሰጡ የገሃነም ሸለቆ በርግጥ ያገኛሉ። እናውቃለን ብዙ ባለ ሰርተፍኬቶች ስራ ያላገኙ ደሞዝ የሌላቸው ደግሞ እናውቃለን መጻፍና መንበብ የማይችል አላህ ነዕማውን ለገሰው ከበረከር ከፈከፈለት ምስጥሩ በተሰበህን በስግደ ተዘዝ በርሷም ላይ ዘውትር ሲሳይራን ጠይቀን እኛን ሰጣሃል። አላህ ለምኑኝ ይባል እኛ ትርሻን በለምን ብቻ ያ ነገር ካስፈልግ እንለምነዋለን። እንዲቀየር የምፈልገው ነገር ካለ እንለምነዋለን። በህይወታችን የሚቀየረው ነገር እንዲቀየር የምፈልገው ነገር ካለ ከአላህ ውጭ ማንን ልንጠይቃችን? ዱዓ ወሳኝ ነው። ቤተሰቦች ክብርን መጠበቅ ክብር በምን ይጠበቃል? ከምንም በፊት አውራትን በመሸፈን በሂጃብ ወደ አገራችን ብትመጡ እዚህ እንኳን ትንሽ ይቀላል። ወደ አገራችን ብትመጡ ሚኒስከርቱ ማአት ነው፣ እንብርት ተገልጦ የሚሄድበት ማአት ነው። አያችሁ፣ ያቺ ሴት ሂጃብ ያላደረገችው መጀመሪያ ክብሯን ነው የሸጠችው። አንዷ ጸጉሯን እንዲህ ስትበትነው ከታክሲ መሳፈሪያ ኋላኛው ወንበር ላይ ወድቋል። ከኋላ ያለ ዱርዬ ይጎነጉነው ጀመረ። ምን አገባሽ አላት። ምን እያረክ ነው ስትለው ምን አገባሽ ለምን ድንበር አልፎ ነው የመጣው አለ። እህቶቻችን፣ ይህ ቪዲዮ ለእናንተ ክብራችሁን አውረታችሁ ይሸፍን። ሃይማኖት እንደሌላት ሴት ተገላልጣችሁ አትንዱ። ان هذا القران يهدي للتي هي اقوم
ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا ሱብሃንአላህ እስታችን ተስኩሩም ነው ቁርአን ስትሰሙ ያ አላህ ወላይ ወንድሞች እህቶች ለሚደብራችሁ ሰዓት ነሽዳ ሙዚቃ ይከፈታችሁ ቁርአንን ክፈቱ ወላሁ ልባችሁን ያበራናል ቁርአኑ ክፈቱት በክፈቱ አድብቱት ክሩት ወላይ ምረኝ ድብታችሁ ለምንም ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም እንዴት ናችሁ ሴት ልጆቻችሁና ሴት እህቶቻችሁ ትልቅ የአላህ ጸጋ መሆናቸውን ታውቃላችሁ ሴት ልጆቻችሁና ሴት እህቶቻችሁ ወደ ጀነት የምትገቡባቸው አቋራጭ መንገድ መሆናቸውን ታውቃላችሁ ልብ ብላችሁ ስሙ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል من كان عنده ثلاث بنات او ثلاث اخوات او بنتان او اختان فاحسن صحبتهن واتق الله فيهن ادخله الله الجنه قالوا ሶስት ሴት ልጆች ኑራውት ወይንም ሶስት ሴት እህቶች ኑራውት ወይንም ሁለት ሴት ልጆች ኑራውት ወይንም ሁለት ሴት እህቶች ኑራውት እነርሱን በጥሩ ሁኔታ ተንከባክቦ ያሳደገና ከዚያም በእነርሱ ላይ አላህን የፈራ አላህ በሚወደው መንገድ ላይ እንዲሄዱ ያሳደገ አላህ ከሚጠላው ነገር እንዲከለከሉ አድርጎ ያሳደገ ሰው የሰው አላህ የውመል ቂያማ ጀነት ያስገባዋል አሉ። ሴት ልጆቻችሁ ሴት እህቶቻችሁ የጀነት መግቢያ መንገዶቻችሁ ናቸው ተንከባከቧቸው አሰላሙ አለይኩም ወራህመቱላሂ ወበረካቱ وعليكم السلام ورحمه الله كديت اساس لسس كتو عندما تبكين بئتم جنات ما بيت سلا تلقاكم كم كانت قصص اطب ما هو نغير يادرنيش كون مكا ودا الله من قد مجلس وندمي يا جنات مغبيا هنج اتكام بيت يا راسو غدين منا غبا يمتري كون نشرش لا يمر سلا وندمي اسوي بيت بيت سوتش زار فيديوهاتين ني مسلال ندودداچو تسفا زغالو كودداچو لايك انديم شير يادرغاچو سبورت ادغبي وبتاي فيديوز كنغنا ندرس كلاچون بيالاچو بيت سلام هنولي والسلام عليكم ورحمه الله وبركاته Peace.